አንተ አቤት ማዘር እንታለ መልስ የምን መልስ ለእንጀራ መልስ ነው እንጀራ እኮ አብር ገብቷል መልሴ ነው አብራክ ብሬ ነበር የአብር ካላማራችን እናስወጠይ ነው አይዶን ጊቭ ሺት ዋዋ መስኪ ማኖች ወደስታ ነው ገባለ እኔ ጥፋተኛ አይደለሁም የኑሮ ውድነት ነው ምን አረኩኝ የኑሮ ውድነት አልክ ይኸውልህ በእኛ ጊዜ ማለት ነው ሁለት ብር ይዤ እወጣና ከቤት አምስት ኪሎ ስጋ ስምንት አባ ዳቦ በማር የተለወሰ ማለት ነው በማር የተለወሰ ወይኔ ጊዜ እሺ ለወራት ቤዛ ፈርኒቸር ላፕቶፕ ላፕቶፕ እዛ ጊዜ ላፕቶፕ እሺ ለፋዘራ አምስት አባ ሰንሴሽን እና ሶስት አባ አይፎን 14 ፕሮማክስ ይዤ ነበር ቤት የምገባው ዘንድሮስ ዘንድሮማ ልጅ ነገሩ እንደ ድሮ አይደለም በየገበያ ማከሩ ማለት ነው ሴኩሪቲ ካሜራ አስገብቷል ማዘር ማዘር ማንኛውም ማዘር እየው ላማሮ ችግር አረላሽ አረይ ማዘር ወለብሪ ዘውቶ ነው እንዴት እንደት ሆሮ ነው ሁሉ ካላ ይመጭ ይመጭ መሰራው ልጅ ይመጭ ሁሉም በቤተሰብ ደረጃ አንድ አንድላም በቀን 20 25 ምትታለብ እናንደኖራ ሁሉም በትናንሽ ቦታዎች ላይ ይበር እዱንም ያለበው ያ ብዬን ሐሳብ ወደ ቤተሰብ አምጥተው ከየቤቱ አንዳንድ የሚታለፍ ሁሌ የሚቀፈል ማለት እቻ ተመችቶኛል አንደኛ ይሄንን መስል ከሳችን ነው ሰምሽን እሺ አንድ ጥያቄ ጠይቅሻለሁ ጥያቄውን በትክክል ከመለስ 3000 ብር ሸልምሻለሁ እሺ ቤታችሁ ፈረንጅ መጣና ብሉ ጠጡ ያነሰ ነገር ይጨመራል ለማለት በእንግሊዘኛ በ3 ሰከንድ ብቻ ፍጠኝ አይ ያው ከመ ከደስ eat drink minus plus this man አንተ ያያቴልም ገና አባት አንተ ኮኔ ገባህብኝ እና ቢሆንስ ያያቴልም ሰውዬ እንዳንቺ ፈለገ ዞር መስከረ ሀ ይኸውልህ ሁለት ጊዜ አጥፈና ቁልፍ መስቀያ ነው ማደርገው ደበረን ይኸውልህ ጭንቅላት ላይና አግረ ላይ ቢስማር በሳለና ካልሲ መስቀያ ነው ማደርገው እና ሰላም ነው እዚህ አከባቢ የሆነ የሞተ ሰው ያወራል እየተባለ ስለሆነ ራስሽን አረጋግጥ ተጠንቀቅ ብቻሽን አንቺ ይሄው ነይ ከኔ ጋር ነው ማድራና ምንድነው ደሞ ቲክቶክ ላይ ደቡብ ሱዳን ለድንበር አቋራጭ የመንገድ ግንባታ ይውላል የተባለ 700 ሚሊዮን ዶላር ብድር ከኢትዮጵያ ማግኘቷን የሀገሪቱ የመሰረተ ልማት ምክትል ፕሬዝዳንት ታባ ንዴንግ ዳይ ተናግረዋል። confidence ምን ማለት ነው ጆንስ እኔ ትክክት ስለማቀቀዋለሁ የታባ ታሪያሁን ወሳል ተመረ እኔ ተመረ እንዴት እንኳን ያፍረዲያ ወሳል ወሳል ወጋብሮ እናንተ ታስረጂ ግድ የለሽ ምን እኔ ባታማታኝ በኩራታ እኔ ገጠር ወንድ ያላገባም ሸጋው እኔ ከተማ ሆነልኝ ታልሽ እንዴነሱ ሆነልሻለሁ አንተ ተናማማሽ እንዴ እንዴ ወንድ ያላውጣል እኮ ነው አንቺ በመንደር መባለው ነው ጋሽ ወንድ ያላውጣል አላፍብራው ወዴ ወንድ ከተበለው መሰስብራው ተታዱ እጥፍ ትትሉ አይጣፋም ወንድ ያላውጣል ያለም ይጣላ አ እኔ ግን ውሴን ውጣ እኛ ወጣማሁን ዞሮ ጎበዝ አልተቋርክ
ከጭቅስ ጋር አይታቸው ስለማላውቅ ለእናንተ ለዚህ ጥያቄ አይመለከታችሁም
قتل جوي أنا كتشكسك صفات عمتشن يمديمان أجيك أتكا فرقتك عنقتان نبامين جاملات أي جوي لما إني قر لا أميزين قليل قتل لما أنا كتشكسك جنب سوسي سوسي بميلو يابنت كازي منو السون سمتا قالتك ستك أنا ملاشنا ملات بكا أيش دوك بوري أنت سنديت نو تشكسي متسمتا يالي أني يوانا تشاكس لاي كاتو سبوسكو مجم مريا سيوسي نو مفتنات بسون كودكت تشاو تشانسي نيكيو نو ملات أغنيا توين جايز أني ما هاي يمو اتدي أني سيت لجي ترسيقام كتفهم كتغا بزيت براسا كزي بيتوان بملكاكنا أني غابة ممتات يمفتيهو أكالين دمتون على التراد دارم ونهد كتام سكرينو أشو أبيو لأنت مكس تشكوشنا تشو يومي جونا جنا أسكي لاله إكسبرينس تناغر رواندا يالن بطان جوشي نبرك عندي فرنساي سيت تو دنيا لك ملالك دون قوانت إننا ودى فرنساي يجير تفات دنيا لك نالك كسو ندي فتنك أينوني نقوس المونسا لوزاني صعب تصدري شالو نبر قاتل دوماك إني يو مدين تاكو تالاچو بزالا هنا فارني چك لراسي كم جنجن لسو بجنجن نمي كرلين أيو دوماك لامي زيمين يالي بوزي أي يازو لراسي سرق لراسي ميزي مطانا او يمي مسعي قاتل شمال ميني گر ديماني إني تيكسي جنجن جاي كمبلسي آلوني مكالج أسر أسر شيء كاره متري بوتا باناتي باناتو على كباتالو كونفيوز أرجه زبنا مارجات ما ينكر هاي شو مالا يوم ما تجهل كتشو ما تجسلا أنت على تيجهم لو تكال كيدا لهم كسوية ما ينكر ده لا شو مين ما تجهل يعني ليش نه ليش ليك نينا دم أبيت أنت إثنا إنجليزية شلون هذا መጣርጣርስ በደንብ ነው የቸረው የኔ ልጅ ያው መቼም የአንተ ፍቅረኛ አማርኛ እንደማይችል ታውቃለህ አይደለ እና ያው እሱ ዛሬ እኛ ቤት ይመጣል እና ታስተረጉማለህ በኋላ የትም እንዳትሄድሽ ይላል ወፍ ፋሚሊ አይ አም ሶ ሃፒ ቱ ሲ ዩ ጋይስ ሃው አር ዩ ምን ነው ደርቀቀረ ታርግ እንጂ እንዴት ነህ እያለ ነው እግዚአብሔር ይመስገን እንዴት ናት የኔ ልጅ ሂሳይ አያም ፋይን ሀው አር ዩ ዩ ነው ያለው አያም ፋይን ቴንክ ዩ ሶ ሀው ኢዝ ላይፍ ኑሮ እንዴት ነው እያለ ነው እዛ ደርሷል እዛ ጤፉ ብትል ዘይቱ ብትል ስኳሩ ብትል ዱቄቱ ብትል ተወዷል ኑሮ ኧረ አባ እያረጋጋው እንዴ ፈረንጆች በጣም ረዥም ወሬ አይወዱም አጠር ያለ ነገር ነው የሚፈልጉት ነው እንዴ እንደዛ ከሆነ እንደዚህ በለው ኑሮ በጣም ትወዷል አንተ ብቻ ደገፍ አድርገን እኛ እንቆሰዋለን በለው ሂሳይ ላይፍ ኢዝ ቱ ኤክስፔንሲቭ ሶ ዩ ሃቭ አስ ዊ እንቆሰዋለን አይ ዶንት አንደርስታንድ ባይ ዘ ዌይ አይ ላይክ ዩር ዳውተር ስፔሻል ዛት ከርቭ አስ You feel me, bro, yeah? Ara baye suyi betam balegi no. Min endale taqal? Lejehne betam odijatallu. Betalay meqamechwane. Ukone yalo. Esay, unkwana ale. Indo mendezi balo. Lanta bilem no tankawaq bale yasaddegno balo. He said, "Congratulations. We protect that bunda for you. I like you, my man." Well, My plan is marry your daughter and take her to America. So I want the wedding to be fast. Okay? What do you think? Bakay. Ane bakanya bay. Mindino mi baka. No. Ata waradan. Yazari kabay. Yazari bicha kabay. Ande? Ane ko batam yeh chana nakul. Depression us gaboku. Ata kwal gabab. Is there any problem? No. No problem. No problem. Okay. So. We have a deal. Yes? Yes! Yes! I told you before. I like you.
ولكنك تجد انك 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 تجد ان